ሰላም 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 እንዴት ናችሁልኝ ሀገሬ ልጆች ሰላም ናችሁ ወይ? ኢትዮጵያውያን በያላችሁበት ከዓለም ጫፍ እስከ ዓለም ጫፍ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ሰላም ለእናንተ ይሁን በያላችሁበት እላችኋለሁ። አንዳንድ ጊዜ ማውራት ያለብን ነገሮች ስላሉ ማውራት አለብን። ዝም ባለብን ሰዓት ደግሞ ዝም እንላለን። ስለዚህ አንዳንዴ እያየን ዝም ማለት የማንችልባቸው ብዙ ነገሮች አሉ። ልለፈው አልለፈው ዝም ልበል አልበል ከአእምሮ ጋር ትንቅንቅ። ዛሬ እንኳን እችን ላይቭ ገብቼ ለመናገር ይህን ሀሳብ ብተውስ በቃ ውስጤ በጣም ሲመላለስ ሲያስጨንቀኝ አይ መወያየት አለብን፣ እስቲ ሀሳብ መስማት አለብኝ፣ እኔ ብቻ ነኝ እንደሚጨናነቅበት ብዬ ነው ወደ እናንተ ይዤው የመጣሁት እና እኔ በጣም አእምሮዬን እየበጠበጠው ያለው እጅግ በጣም እየረበሸኝ ያለው ነገር ምን እንደሆነ ብታውቁልኝ በጣም ደስ ይለኛል። ኢትዮጵያውያን ከምንም በላይ እውነቴን ነው የምላችሁ እግዚአብሔር በሚያውቀው በጣም ነው እያስጨነቀኝ ያለው። ይሄም ነገር ምንድነው ኢትዮጵያ ውስጥ የሚደረግ እኔ የማንንም ሃይማኖት ለመንቀፍ ፈልጌ አይደለም። ክርስቲያኑም፣ ሙስሊሙም፣ ካቶሊኩም፣ ፕሮቴስታንቱም ተከባብረን ተዋደን የምንኖርባት ሀገር ኢትዮጵያ ናት እና ከምንም በላይ ደግሞ እኛ ኢትዮጵያውያን ለየት የሚያደርገን ለወገኖቻችን ምን ቸገረኝ የምንል ህዝቦች አይደለንም። አንዱ ለአንዱ ጠባቂ ሆኖ የሚኖርባት፣ አንዱ ለአንዱ ተቆርቋሪ ሆኖ የሚኖርባት ሀገር ማለት ኢትዮጵያ ነች። የትኛውም ዓለም ላይ የሌለ ነገር ለየት ባለ መልኩ የምናገኝባት ሀገር ኢትዮጵያ ነች። ሰው ለሰው አይኖርም። በየትኛውም ዓለም ላይ ሄደን ብንመለከት ሰው ለሰው አይኖርም። ሰው ለራሱ ነው የሚኖረው። እኛ ሀገር ላይ ግን ሰው ለሰው የሚኖርባት ብቸኛዋ ሀገር ኢትዮጵያ ትመስለኛለች። እስከዛሬ ብዙ ሀገሮችን ባይ ከብዙ ባየኋቸው በጥቂቱ ለሰው የሚኖር ማህበረሰብ አይቼ አላውቅም። እኛ ግን እዚህ በሰው ሀገር መተን እንኳን ወይ ለእህታችን ወይ ለወንድማችን ወይ ለጎረቤታችን ወይ ደግሞ እንዲሁ ለአብሮ አደጋችን ለምናውቀው ሰው የመኖር ባህል አለ፣ የመድረስ የመረዳዳት ባህል አለ እና ይሄ ነገር አሁን ጭራሽ ኮምፕሊትሊ ተሟጦ ወጥቶ በጣም ራስ ወዳድ በሆኑ ሰዎች ተተክቶ አይን ባወጣ መልኩ ሰው ይህን ያክል የሰው ማህበረሰብን ማጃጃል እየሰፋ ሲመጣ በጣም ያማል። ኢትዮጵያውያን በጣም ብዙ ጅሎች ናችሁ የሚያስብለን ብዙ ነገር አለ። ሪታርድ ናችሁ ይሉናል። ማለት ሜንታሊ ሪታርድ ወደኋላ ቀር አስተሳሰብ ያለን ብዙ ማህበረሰቦች ስለ ኢትዮጵያውያን መናገር ሲፈልጉ ከብዙ ነገር መነሻ ተነስተው ብዙ ነገር ይላሉ። የአእምሮ ዘገምተኛ የምንመስላቸው አሉ። ምክንያቱም ኢትዮጵያ ማለት እጅግ በጣም ድሃ የሆነች ሀገር፣ ድሃ በሆነ ሀገር ላይ ደግሞ የተመጣጠነ የምግብ አቅርቦት የሌለባት ሀገር ከመሆኗ የተነሳ ህዝቦቹ የተመጣጠነ ምግብ ካለማግኘት ሜንታሊ ሪታርድድ ወይንም የአስተሳሰብ ችግር ያለባቸው ሆነው ስለሚፈጠሩ ነው ብለው በጣም የሚከራከሩ ሰዎች አሉ። አንዳንድ ጊዜ እውነት ነው እውነት አይደለም ብዬ ከራሴ ጋር እንትን እለዋለሁ እና እንዴት አድርጌ እንደማጣጥመው ግን ግራ ይገባኛል። ደግሞ ሳየው አንዳንድ ጊዜ ደግሞ እውነት ሆኖ ደግሞ አየዋለሁ። በጣም በአጭር ኤግዛምፕል ለመግለጽ ብፈልግ ኢትዮጵያ ውስጥ ያለ እኔ የትኛውም ቅድም እንዳልኳቸው የሃይማኖት ነቃፊ አይደለሁም፣ ግን አንዳንድ ሰዎች እኔ ነብይ ነኝ ብሎ በየመድረክ ላይ እየወጡ የሆነ ቤተክርስቲያን ይከፍታል። በቃ ስላንተ ከላይ እስከታች እየተረተረልህ የአያትን ስም የአጎትን ስም ያለከውን የካልሲ ከለር መንገድ ላይ ስትመጣ የገጠመህን ነገር እየነገረህ 3500 2500 እየከፈልክ የማታ ጸሎት ገብተህ አንደኛ ተገልጋይ ሁን ምናምን እያሉ
ማህበረሰቡን በዚህ ኑሮ ውድነት ህዝብ የሚበላው ባጣበት ሰዓት አጥንት ከሚግጥ ነጋዴ ባልተናነሰ መልኩ የፕሮቴስታንት እምነት ነብይንን ባዮች የኢትዮጵያን ህዝብ እንዲህ መጫወቻ ሲያደርጉት መንግስት እንኳን እንደው ሃይ ባይላቸው ለምንድን ነው እኛ የምናቅ ሰዎች ውሸቱን ለመግለጥ ይሄንን ምስኪን ህዝብ ይሄንን ደሃ ህዝብ ግራ ሲያጋቡት ዝም ብለን ማየታችን በራሱ በፈጣሪ ዘንድ ከተጠያቂነት አያድነንም። እውነቴን ነው የምላችሁ። በጣም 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 ውስጤን እስከሚያመኝ ድረስ ነው የተሰማኝ። በርካታ ቪዲዮዎችን ከፍቼ እመለከታለሁና ለምንድን ነው ህዝቡ እንደዚህ የሚጃጃለው? እኔ ስለ ነገ ሰው እንዲነግረኝ ለምንድን ነው የምትፈልጉት? እኔ እነኚህ ነብይ ነኝ ብለው የሚመጡትን የማንን ወጠጤ ገና ስታየው እንኳን ነብይ 12ኛ ክፍል ትምህርት ለመጨረሱም የምትጠራጠረውን ሰው እንዴት ነው እግዚአብሔር ነብይ አርጎ አስነስቶታል? እሺ ነብይ አርጎ ያስነሳው እግዚአብሔር ግን ለምንድን ነው ፍሬውንም ማናየው? ሰውየው ምንድነው ኢንቴንሽኑ? ገንዘብ ከሌለ ሊያገለግል ፈቃደኛ አይደለም ሰውየው። ይሄ እግዚአብሔራዊ ሊሆን አይችልም። እግዚአብሔር የመጣው ለድሆች ነው። ፈጣሪ ለድሆች ቦታ የሚሰጥ አምላክ ነው። ገንዘብ ለሌለው ሰው አይጸልዩም። ለምንድን ነው የኢትዮጵያ ህዝብ የምትጃጃለው? እኔ ለምን የዛን ሃይማኖት ተከታይ ሆናችሁ አይደለም? እኔ የፈለገን ሃይማኖት ተከተል፣ የፈለገ ነገር ውስጥ ሁን፣ ሁሉንም እያልኩም አይደለም። ለምንድን ነው እንደዚህ ይሄን ያክል የህዝብ የማንም በቃ እንትን መቀለጃ ፖለቲከኞቹ እንዲህ መቀለጃ ሲያረጉ የኢትዮጵያ ህዝቦች ሃይማኖተኛ ነባዎች እንደዚህ መቀለጃ ሲያረጉ ለምንድን ነው እንደዚህ ቆም ብለህ የማታስተውለው? የሀገሬ ህዝቦች ለምንድን ነው ክርስቲያኖች ቆም ብላችሁ የማታስቡት? ለምንድን ነው ነገን እንዲነግራችሁ አንድ ሰው የምትፈልጉት? በትክክል እንኳን ስላላችሁበት ሁኔታ ቢነግራችሁ የአያትህን ስም ያጎትህን ስም ከላይ እስከታች እየተረተረ ቢነግርህ እንኳን ለምን ያንን ማወቅ አስፈለገ? አንተ ጥንቁልናው ለምንድን ነው ያስፈለገ? ምን ያደርግልሃል? ይሄን እኮ አንድ የጎጃም ጠንቋይ እኮ ቁጭ አርጎ ከዚህ የበለጠ ይነግርሃል ከፈለገ። አረብ ሀገር እኮ በቴሌቪዥን የሚጠነቁሉ ጠንቋዮች አሉ። ቁጭ ብለው ስምን አድራሻህን ትነግራታለህ። ከዛ በላይ ያለውን ከላይ እስከታች ተርትራ ትነግርሃለች ወይም ይነግርሃል። ለምንድን ነው ይሄንን እንደ ትልቅ ግብአት አድርገን እግዚአብሔር ተናገረኝ ብለን እስኪ አስባችሁታል? ለእግዚአብሔር የሰጣችሁት ቦታ እንዴት አናሳ እንደሆነ አይታችሁታል? እግዚአብሔርን የሚያክል ሰማይና ምድርን የፈጠረ አምላክ ስሙን ለመጥራት እንኳን ነቢያቶች የሚንቀጠቀጡለት፣ ሐዋርያቶች የሚንቀጠቀጡለት እግዚአብሔርን የታች አውርደው አምጥተውት አከለ የሚባል ሰውዬ መድኃኒት አድርጎብህ ነው ይላል የሰራዊት ጌታ እግዚአብሔር። እግዚአብሔርን ያለ ባህሪው ዝቅ አድርጎ ወንድምና ወንድምን እንደሚያገድል እንዳልበልተኛ አድርጋችሁ እግዚአብሔርን ዝቅ ስላደረጋችሁት እግዚአብሔር እሱ ራሱ ይክፈላችሁ እናንተ። እኔ ሌላ ምንም የምለው ነገር የለም። ግን እኔ አንጀቴን እየበላኝ ውስጤን እያሳዘነኝ ያለው ቅድም አንድ የሆነ ፕሮቴስታንት እምነት ተከታይ ነብይ ሱራፌል ነው ምናምን የሚባል ወንበር ምንድነው አገልግሎት አስቀድመን ቦታ እንድንይዝላችሁ 2500 ብር ከፍላችሁ ከባንክ ያንን ደረሰኝ ይዛችሁ ከመጣችሁ ቅድሚያ ለእናንተ እንሰጣለን የሚል ንግግር ሲናገር ጭንቅላቴን ነው የወጋኝ። እንዴ 2500 ብር ባይኖርስ? ምስኪን ደሃ ብንሆንስ? እሺ ብሩ ባይኖረን በዚህ ሰዓት የኢትዮጵያ ሕዝብ ከየት ያመጣል? ምናልባት እንደው አንተ እውነተኛ እግዚአብሔር ነብይ ነህ እንበል። እሺ ነብይ ሆንክ፣ ገንዘብ ከሌለው ሰውየው ምንም አይደለም ማለት ነው? አትጸልይለትም ማለት ነው? አታግዘውም ማለት ነው? እግዚአብሔር ጸጋውን የሰጠህ ምን ያህል ብር አስከፍሎህ ነው?
ሰዎች ምናልባት ባንክ ሄዱና ትልቅ ንብረት አስይዘው ከባንክ ብድር ይበደሩና በዛ ብር አትርፈው ለሰራተኛ ደሞዝ ይከፍላሉ። ትርፋቸውን ለራሳቸው ያስቀራሉ። አንተ ለእግዚአብሔር ጸጋ ሰጥቶ ከሆነ ያንን ጸጋ ከእግዚአብሔር በስንት ብር ነው የገዛኸው? ለእያንዳንዱ ሰው በ2500 ብር እየሸጥከው ከሆነ ከእግዚአብሔር ስንት ብር ነው የገዛኸው? እግዚአብሔር በነፃ አይደለም እንዴ የሚሰጠው? እግዚአብሔር የሚያስከፍለው ነገር አለ ወይ? እውነት ከእግዚአብሔር ከሆነም የተሰጠህ ለምንድን ነው ይሄንን ደሃ ህዝብ ገንዘብ እንዲከፍል ገንዘብ እንዲያወጣ ገንዘብ ከሌለህ ደግሞ ገደል ግባ አይነት ነገር ለምንድን ነው እንደዚህ አይነት ዕቃቃ የምትጫወቱት? እናንተ ነብይነን ባዮች ማፈሪያዎች ናችሁ። እናንተ ማፈሪያዎች ናችሁ። እግዚአብሔር መቅሰፍቱን ከናንተ ቢጀምር በጣም ደስ ይለኛል። በጣም የምትገርሙ እግዚአብሔር እድል ሲሰጣችሁ መማር እንኳን የማትፈልጉ በጣም የምትገርሙ ናችሁ። ከአእምሮ በላይ እንደው አንደኛውን ዓለማዊ ሰው ከሚያደርገው ነገር የበለጠ ኃጢአታችሁ የበዛ ሰዎች እናንተ ናችሁ። እናንተ የፕሮቴስታንት ነቢያት ነን የምትሉ ሰዎች ነብይነት እንደዛ ከሆነ ለዘላለም በአፍንጫ ይውጣ በበኩሌ ማለት ነው። እግዚአብሔርን በጣም ከሚፈሩ እግዚአብሔርን በጣም ከሚያከብሩ ሰዎች አንዱ ነኝ። እግዚአብሔርን በጣም እፈራለሁ፣ በጣም አከብራለሁ። ግን እግዚአብሔር በእናንተ ላይ እንደማይሰራ እኔ ኃጢአተኛው እኔ ቤተክርስቲያን ማልመጣው መጽሐፍ ቅዱስ ማላነበው እኔ ከናንተ በተሻለ ግንዛቤ ያለኝ ይመስለኛል። በእናንተ ላይ እግዚአብሔር ይሰራል ብዬ በፍጹም እምነት የለኝም። የለም የእግዚአብሔር መንፈስ እናንተ ላይ እንደሌለ እኔ ማረጋገጫ ሆናለሁ። ምንም የእግዚአብሔር መንፈስ እናንተ ላይ አይታይም። የጥንቁልና የዊች ክራፍት መንፈስ ነው ያለባችሁ። ከአፍሪካ ሄዳችሁ ለቃቅማ የመጣችሁት የዊች ክራፍት መንፈስ ነው ያለባችሁ። በዛ ነው ይሄንን ደሃውን ህዝብ የምታደናብሩት። በዛ ነው ፖለቲከኞቹ በሌላ ያደናብሩታል፣ እናንተ በዚህ ታደናብሩታላችሁ። እግዚአብሔር ደግሞ ይፈርዳል። በጣም የምታሳዝኑት በጣም ያስጠላል። በቃ ይሄ መከረኛ እንደ እንትን የተጣበቀ ሱፍ አለ፣ ያንን ይገዛሉ። እዚህ ድረስ ታንቆ በሱፍ መድረክ ላይ ይወጣል። የሆነ ቤተክርስቲያን ይልና ያትማል፣ ይሰራል፣ ድንኳን ይጥላል። ድንኳን ከጣለ በኋላ ብር ይሰበስባል፣ ህንፃ ይገነባል። ከዛ በኋላ በቃ አሸሼ ገዳሜ ነው። አንዳንድ ጊዜ እንደዚህ በመሆን ይመስለናል እግዚአብሔር የሚሰማህ በጣም ስለዘመርክ ስለጨፈርክ የሙዚቃ መሳሪያ ጆሮ ግንድን ቀዶ ስለወጣ እግዚአብሔርን ያመለክ እግዚአብሔርን ያስተሰትክ የሚመስልህ እንደ ከብት የምትነዳ ህዝብ ሆይ ንቃ፣ ንቃ፣ በቃ ንቃ። የሰው መጫወቻ አትሁን፣ የማንም ኮተታ መጫወቻ አትሁን። በተለይ ከደቡብ ነው የሚፈለፈሉት። እኔ ከሙስ እንደሚፈለፈሉ ግራ ነው የሚገባኝ። ከደቡብ ይመጣና በቃ አራዳ ነው በሱ ቤት አዋቂ ነው፣ ከሱ በላይ ስልጣኔን የሚያውቅ የለም። ይሄንን ምስኪን ህዝብ የፈጣሪውን ስም እየጠራ ሲያደነባብር ይውላል። መቀለጃ የሆን ከኢትዮጵያ ህዝቦች እራሳችሁን አዳምጡት። መቀለጃ አትሁኑ። በቃ እኔ ነብይ ነኝ፣ እኔ ምናምን ነኝ፣ እኔ ምን አገባኝ፣ እኔ ስለ ነገ የሚነግረኝ ሰው አልፈልግም። አረወነ ነው ዳት እኔ ስለ ነገ ማወቅ መፈለግ አይጠቅመኝም። እግዚአብሔር ከሰጠን ትልቅ ጸጋ ውስጥ አንዱ ነገን አለማወቃችን ነው። ነገን ብታውቁ እኮ መኖር አትችሉም። ምክንያቱም ነገን ካወቃችሁ ተስፋ የላችሁም። ስንት ዓመት እንደምኖር ስለማላቅ እኮ ነው ዛሬን በደስታ የምኖረው፣ ዛሬን የምሰራው። ለነገ ገንዘብ ማጠራቅመው እኮ ነገ ምን እንደሚሆን ስለማላቅ ነው። የፈጣሪ ትልቅ ጸጋው የተገለጸበት ነገር ቢኖር ችሎታውን የገለጸበት ነገር ቢኖር በሰው ልጅ ላይ
ነገን እንዳያውቅ ማድረጉ ነው። ነገን የሚነግረኝ ነብይ እንትና ነብይን በመድኃኒዓለም ክርስቶስ በአካውንታችሁ ገንዘብ ይገባል ቡካችሁን እዚህ ጋር አስቀምጡ ሲላችሁ ግር ብለህ ቡክ ታስቀምጣለህ። ያንተ ያልሆነ ብር ወደ አካውንት ሲገባ ከእግዚአብሔር አለመሆኑን አትጠረጥርም? እግዚአብሔር እኮ በላብህ ደክመህ ለፍተህ ጥረህ ግረህ በወዝ በላብህ ብላ ብሎ ነው እግዚአብሔር የፈጠረ እንጂ ቡክ ይዘህ ሄደህ ገንዘብ ውስጥ የሆነ መንፈስ ብር ያስገባልሃል ያንን ተጠቀም የሚል የእግዚአብሔር ፕሪንሲፕል የለም። መጽሐፍ ቅዱስ እንደዛ አይልም። ለምንድን ነው ቆም ብላችሁ ማታስቡት? ለምንድን ነው እኛ በመላው ዓለም ላይ የድንቁርና ጥግ ተብለን የምንጠራው? የምናረጋቸው ነገሮች የድንቁርና ስለሆኑ ነው። እግዚአብሔር ይቅር ይበለኝ። ሰው ደንቆሮ ተብሎ አይጠራም፣ ግን እኛ ሀገር ላይ ድንቁርና ጥግ ድረስ ነው። በቃ በጣም ጥግ ድረስ ድንቁርና ይጫወትብናል። እርስ በርስ ከመበላላት ከመገዳደሉ አንስቶ እስካሁን እስከምናየው ነገር ሁሉ በቃ መቀለጃ መጫወቻ ነው እየሆነን ያለ ነው። ማንም ተነስቶ ነው የሚቀልድብን፣ ማንም ተነስቶ ነው የሚጫወትብን። ነጋዴ ነኝ ከተባለ የሆነች ቢዝነስ ውስጥ ከገባ በቃ በማግስቱ በደሃ መቀለድ ነው። ፖለቲከኛ ነኝ ከተባለ በማግስቱ በደሃ መቀለድ ነው። ሃይማኖተኛ ነኝ ባል በደሃ መቀለድ ነው። አሁን መንቃት ያለበት ደሃው ማህበረሰብ ነው። ሰው እንዲቀልድባችሁ አትፍቀዱ። አንደኛ ሀገር ወደ ኋላ ይቀራል። የማንም መቀለጃ ከሆንክ እንደ ከብት የምትነዳ ከሆነ ሀገር ወደ ኋላ ይቀራል። ሁለተኛ በጂል ሀገር መኖር ራሱ በጣም ያስጠላል። አይኑን ያልገለጠ ማህበረሰብ በጣም ነው የሚያናድደው። እኔ አንዳንድ ጊዜ እንዴት ብዬ ኤክስፕረስ እንደማደርገው ሁሉ ነው ግራ የሚገባኝ። አንዳንዴ ግራ ግብት ይለኛል። እግዚአብሔር እሳት አውርዶ ቢያነዳቸው ደስ ይላል፣ ግን እግዚአብሔር ሰው አይደለም። እኔ ሰው ስለሆንኩ ነው በሞቱ በተገደሉ ምለው፣ ጨካኝ ስለሆንኩ ነው። ፈጣሪ ግን እድል ይሰጣል፣ ምህረት ያደርጋል። እነሱ ይህንንም ምህረት መጠቀም አይፈልጉም። ሰዎቹ ከልባቸው ነው፣ በጣም ሲሪየስ ናቸው። ለገንዘብ ሲሉ ሰው ከመግደል ወደ ኋላ አይሉም። ደግሞ አለ ይሄ ማነው የሚባለው እስራኤል ዳንሳ የሚባል አለ ደግሞ እሱም ከአቅሙ አራዳ መሆኑ ነው። እሱ ደግሞ በጣም ይገርማል። ቤተክርስቲያን ውስጥ ካሜራ ገጥሞ የእሱን አንዱን ጓደኛ ቤተክርስቲያን ቁጭ አድርጎ እሱ ቤት ሆኖ በስልክ እያያቸው ቸርች ውስጥ ያሉትን ሰዎች ያቺ ፊት ለፊት ያለችው በዛ በእንትን አፉ ያቺ እንደዚህ ወደዚህ ቁጭ አለችው ፀጉሯ ነጭ የሆነው በሱ ቤት አሁን በቃ ትንቢት ተናጋሪ ነው። በካሜራ እያየ ሙድ ሲይዝበት ይሄንን ህዝብ ኧረ በመድኃኒዓለም ኧረ ኢትዮጵያ ህዝብ ኧረ በእግዚአብሔር አይናችሁን ግለጡ። ኧረ በእናታችሁ አይናችሁን ግለጡ። እንዴ እኔ ሁላችሁንም እያልኩ አይደለም፣ ግን አሉ በጣም የእግዚአብሔርን ቃል የሚያስተምሩ አሉ፣ እንደ ዶክተር ማሙሻ። ይሄ አሁን ደግሞ ስለ ስሙ ጠፋኝ፣ ስለ ትዳር ብዙ ጊዜ የሚያስተምረው በቃ እነሱ ጋር ሄዱና ተገልገሉ። እስራኤል ዳንሳ እዩ ጩፋ እዛ በካራቴና በእንትን ኧረ እግዚአብሔርም ይቅር አይለንም። አእምሯችንን ከፍቶታል እግዚአብሔር። አንድ ጊዜ እግዚአብሔር ሲፈጥረን በሱ አምሳል ነው የፈጠረን። እንድናስተውል እግዚአብሔር አእምሮን ሰጥቶናል። ቆም ብለን ማስተዋልና ምንድነው እያደረግኩ ያለሁት ብሎ ራስን መጠየቅ ያስፈልጋል። ቡክን አምጣ ሲልህ ለምንድነው ቡክ አንጣ የሚለኝ? መንገድ ላይ ብር ብታገኝ ሰርቀህ ትሄዳለህ ማለት ነው አይደል እንዴ? ያ ማለት ነው በቡክ ገንዘብ ሲገባ ያንተ ያልሆነ ብር በነፃ ሲገባልህ እግዚአብሔር እንደማይወደው አውቀህ ክርስትናህን ወይም ብሩን መምረጥ ነበረብህ። እዛ ገብተህ ስትራፖ እስኪይዝ ጨፍረ እግዚአብሔርን ያመለክ እግዚአብሔርን እንትን ያልክ መስሎ ደንቁረህ ትወጣለህ። እነሱ አውቆ ነው ሙዚቃውን እስከ መጨረሻው ጆሮ ግንድ ላይ የሚከፍቱብህ፣ ሊያደናግሩ ነው። ጉዳያቸው አይደለም። እነኚህ ሰዎች
የደነዘዙ ናቸው። ገንዘብ ያደነዘዛቸው፣ ምቾት ያደነዘዛቸው ናቸው። አይሰሙህም። አንድ ታዋቂ ሰው ምን አለ? ገንዘብ ያለው ሰው ደስተኛ ይሆናል ብለህ ካመንክ አንተ ገንዘብ ኖሮ አያውቅም ማለት ነው ብሎ ተናግሯል። ገንዘብ ያለው ሰው ደስተኛ አይደለም። ገንዘብ ያገኙ ያለ የነበራቸው ሰዎች ሲናገሩ ነው። እኔ ኖሮኝ ስለማያውቅ አላውቅም። እነሱ ደንዝዘዋል። የውጭ ሀገር ህይወት በጣም ብርቅ ሆኖባቸዋል። ዱባይ ሄዶ መዝናናት፣ አሜሪካ መምጣት፣ ሎስ አንጀለስ የትም ቦታ መሄድና አለው ማለት ለነሱ አሁን በዝና ጣራ ላይ ናቸው። አይሰሙም። ብርቅ ነው ለነሱ ሁሉ ነገር። ይህን ሁሉ ለማድረግ ደግሞ የድሃውን ትከሻ መጠቀም ግድ ስለሚላቸው የድሃውን ትከሻ ነው የሚጠቀሙት። እግዚአብሔርን የምትፈሩ ከሆነ እግዚአብሔርን የምትፈልጉ ከሆነ እግዚአብሔርን ብትችሉ በቃሉ ፈልጉት። ኢትዮጵያውያን እባካችሁ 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 በጣም የሚያስጠላ ነው። ጥግ ስለወጣ ነው እንጂ እኔ ሁሉንም የፕሮቴስታንት እምነት ሃይማኖት እያልኩ አይደለም። እዛ ውስጥ ያሉ ነብይ ነን የሚባሉ ሰዎችን ደግሞ እርስ በርስ እንኳን እኮ ፍቅር እኮ የላቸውም። ምን ያክል ከባድ መንፈስ በእነሱም ላይ እንደሚጫወትባቸው አንዱ አንዱን ሲያማ ነው የምትሰሙት። አንዱ በቀደም ምንድን ነው ያለው? ወይኔ ጌታ እግዚአብሔር ከኦሮሚያ ክልል የሚነሳ የሆነ ክፉ ኃይል አዲስ አበባ ውስጥ ገብቶ ህዝቡን ሲጨፈጭፍ አየሁ። ትግራይ እንደምትመታ ምናምን ማንም ነብይ ሳያመጣ እሱን ትንቢት ያመጣሁት እኔ ነኝ ብሎ የትንቢት ምንድነው የሚባለው? ይሄ ኦነር የኔ ነው፣ ይሄ ነገር የኔ ነው እና ይገባኛል እንደሚባለው ይገባኛል ጥያቄ ሲያቀርብ ነበር። ትንቢቱን ያመጣሁት እኔ ነኝ፣ እውቅና ለኔ ይሰጠኝ። ትግራይ ላይ ጦርነት እንደሚከፈት መጀመሪያ የተነበይኩት እኔ ነኝ፣ ማንም ነብይ ሳይተነብይ ብሎ ሌሎቹን እያጣጣለ ራሱን እንደተለየ አድርጎ ሲናገር የነበረ ሰው እንግዲህ ከነሱ መሃል ነው የወጣው። እኔ ነኝ ይሄን ትንቢት ያመጣሁት፣ እኔ ነኝ ይሄን ትንቢት ያመጣሁት እያሉ እርስ በርስ እነሱ እዛ ይባላሉ። የእኔነት ስሜት ፈጥረዋል በራሳቸው ጊዜ። ሰይጣን እኔ ሲል ነው ከሰማይ የተጣለ። እግዚአብሔርም ሰጣቸው ማንም ሰጣቸው። እኔ ከየትም መጣ ጸጋም ሆነ እግዚአብሔርም ሰጥቷቸው ከሆነ እኔ ምንም ማውቀው ነገር ስለሌለ እኔ ነኝ ያመጣሁት ይሄንን ነገር ተብሎ አይባልም። የእግዚአብሔርን ክሬዲት የሚያጠፋ ነገር ነው የሚያደርጉት። መጽሐፍ ቅዱስ እውቀት ባይኖረኝም እንደናንተ ደስ አይልም። የምታደርጉት ነገር ደስ አይልም። ፕሮቴስታንት እምነት ተከታይ የሆናችሁ ነቢያት በቀጥታ ነው የምናገረው። ምንም መዋሸትና ወደዛ ወደዚህ ማለት የለም። ሁላችሁም አይደላችሁም። ውሸታም ለቃቃሚ ነብይ ነኝ ባዮች አላችሁ። በህዝቡ የምትጫወቱ በመጀመሪያ በፈጠራችሁ በእግዚአብሔርን ስም መጫወቻ ስላደረጋችሁት እሱን ለብቻ ዋጋ ትከፍላላችሁ። ሁለተኛ ግን ይሄንን ምስኪን ህዝብ መጫወቻ ስላደረጋችሁ ደግሞ ሌላ ዋጋ ትከፍላላችሁ። እዛው ድረስ ግን እግዚአብሔር ፍርዱን እስከሚሰጥ የኢትዮጵያ ህዝብ አይንን ገልጠ ልብህን አስተካክለ ማንን እንደምትከተል አውቀ ብትመራ ደስ ይለኛል። ደስ ይለኛል። የስንቱን ህይወት ነው የምታበላሹት? እናት ስንቱን በሽተኛ ነው ተፈውሳል መድኃኒትን ጣል ብላችሁ አስጥላችሁት የሞተው። ስንት ቤተሰብ ጥሎ የሞተ ሰው አለ። አባወራ ምን ይመስል አባወራ ተፈውሳል መድኃኒትን ተው ብላችሁት መድኃኒቱን ትቶ ሞቷል። ህይወቱ አልፏል። ልጆቹን የሚያሳድገው ሌላ ነው። ከዚህ በላይ ቅጣትና በደል በዚህ ህዝብ ላይ ሊመጣ አይገባው። ይሄ ኑሮ የሚቀጣው ፖለቲካ የሚቀጣው ድህነት የሚቀጣው ሳያንሰው ይሄንን ህዝብ ይሄ የማንም ውርጋጥ እዛ ደቡብ ውስጥ አልሳካ ሲለው መስረቁ ምኑም አልሳካ ሲለው ከተማ ላይ መጣና ጌታ ነገረኝ። ተው እንጂ ጌታ አንተን ነገረ። ጌታ ነገረ። ምን ነው ጌታ የሚነግራችሁ ከሆነ ለምንድን ነው ለምድሪቷ
እማጸልዩት? እስቲ ምድሪቷ ላይ እጃችሁን ጫኑና አንቺ ምድር ሆይ መልካም ፍሬን አብቂ በሏት እስቲ። እናንተ የእግዚአብሔር መንፈስ ውስጣችሁ ካለ የእግዚአብሔር መንፈስ ያለባቸው የእግዚአብሔር ሰዎች እነ ኤልያስ ከሰማይ እሳት ማዝነብ የሚችሉ ነበሩ። እናንተ ይሄ ጸጋ አለኝ ብላችሁ ወጣችሁ ዳውን አእምሮ ከምታደናግሩት እጃችሁን ጭናችሁ የኢትዮጵያ ምድር ሆይ መልካም ፍሬን አብቂ ብላችሁ መልካም ፍሬ መልካም ትውልድ እንዲበቅል እንዲወጣ እስኪ አስተዋጽኦ አድርጉ። ዛሬ የወጣው ትውልድ ሕፃን ልጅ የሚያርድ ሰው ዘቅዝቆ የሚሰቅል ሰቅሎ የማይረካ ቆዳ የሚገፍ የሚያቃጥል ትውልድ ነው የኢትዮጵያ ምድር የምታበቅለው። ለምን ለዛ አትጸልዩም? ለምን አትጸልዩም? ኮቪድ ሲመጣ ምን ነው ቤተክርስቲያኑን ደንብራችሁ ዘጋችሁት? ለምን የኮቪድ ጊዜ ጠፋችሁ? የእግዚአብሔር መንፈስ ያለበት ሰው ኮቪድ ይፈራል እንዴ? ጳውሎስ በጊንጥ ተነድፏል አይደል? ሞተ እንዴ? ለምን ሸሻችሁ? ለምን ሸሻችሁ? ያን ጊዜ ኢትዮጵያ የኃጢአት ጥግ ያለባት ሀገር ነች። ለዓለም ለአይሲስ ሳይቀር ሰው ማረድ ያስተማረች ኢትዮጵያ ናት። ኦነግ የዛሬ 40 ዓመት የተቋቋመ ነው። የዛሬ 40 ዓመት ኦነግ ሰው ያርድ ነበር። ለአይሲስ ሰው ማረድ ያስተማረው ኦነግ ነው። ኢትዮጵያ ነች ሰው ማረድ ሰው እንደሚታረድ ለዓለም ያስተማረች ኢትዮጵያ ናት። ኢትዮጵያ ሀገሪቷ ሳትሆን ኦነግ የሚባል ቆሻሻ ሰው ልጅ ሰው እንደሚያርደው ለዓለም ያስተማረ ኦነግ ነው። የናፌም ሞልቼ ነው መናገር የምችለው እውነትም ስለሆነ ነው። የኃጢአት ጥግ አይሲስ አሁን በቅርብ ነው የዛሬ 2 ዓመት 3 ዓመት ሰው የሚያርደው። የዛሬ 40 ዓመት ኦነግ ኢትዮጵያ ውስጥ ሰው ያርድ ነበር። ታዲያ ማን ነው? አይሲስ ነው ለኦነግ ያስተማረው? ኦነግ ነው ለአይሲስ ያስተማረው? ለምን እንዲህ አይነት ክፉ ፍሬ ከዛች ምድር ውስጥ እንዲበቅል የእግዚአብሔር ሰዎች እናንተ ካላችሁ ለምን አስፈለገ? ለምን አልጸለያችሁም ነበር? ለምን የክፉ ክፉ ነገር ላይ አትገኙም? የበጎ በጎ ጊዜ ግን ከላይ መጣችሁ ታለባብሳላችሁ። በጣም ነው የሚያስጠላው። በጣም በዛ ከልክ አለፈ። ህዝብ ተደናገረ። ሁሉን ነገር አላችሁት። ይሄ ህዝብ ሆነላችሁ። እናንተም ማረካችሁ። በወሰዳችሁት ብር ህይወታችሁ አልተለወጠም። ዛሬም ትለምናላችሁ፣ ነገም ትለምናላችሁ። ህዝቡም አንዴ በዚህ ትሉታላችሁ፣ አንዴ እዚህ ተመዝገብ፣ አንዴ እዛ እንደዚህ ሁን ትሉታላችሁ። ህዝቡም ይንገላታላችኋል። እናንተም ደግሞ አረካችሁ። እንድቹ እንደተሻሸን ክርስቶስ ይመጣል። አሁን እንኳን ዛሬ እንኳን አይጸጽታችሁም? ዓለም እንደዚህ ተጨናንቃ የክርስቶስ ምጽአት የሚመለክት የሚያሳይ ምልክት ያለው ነገር እንኳን እናንተ መጽሐፍ ቅዱስ እናነባለን ጸልያለን የምትሉ ሰዎች እኔ ክፉ ኃጢአተኛው ቤተክርስቲያን የማልመጣው ሰውዬ ክርስቶስ እንደሚመጣ መንፈሴ እንደዚህ ሰው ከመሆኔ ጋር ተያይዞ በተሰጠኝ መንፈስ ክርስቶስ ሊመጣ በጣም ቅርብ እንደሆነ ፊል አደርጋለሁ። ታዲያ ስንት ሺህ ዓመት ለመኖር ነው እናንተ የምታጭበረብሩት? በጣም ብዙ ሰው ንስሐ እየገባ ፈጣሪ ሆይ ይቅር በለኝ በበኩሌ ንስሐ እየገባው ያለውበት ሰዓት ነው። ንስሐ እገባለሁ በቃ ለኃጢአቴ እስከዛሬ ለሆነ ምክንያቱም ያለው ነገር ስለማያምር። እናንተ ግን አሁንም ያው ናችሁ፣ ዛሬም ያው ናችሁ፣ ነገም ያው ናችሁ። ይሄ እንዳያዝ ጸልያለሁ 2500 ብር ሄደ ባንክ ከፍለህ ሪሲት ይዘህ ከመጣ እኔ ጸልይልሃለሁ። ኧረ በመድኃኒዓለም አንተ ጠቅልለህ ብላው አንተን ጸሎት። እኔ እግዚአብሔር አምላኬን እታመናለሁ። ራሴ ተንበርክኬ ወደሱ ጸልያለሁ። ከሚመጣው መከራም ያድነኛል፣ ከበሽታም ይፈውሰኛል፣ ከሁሉ ነገር ይጠብቀኛል እግዚአብሔር። አሜሪካ ልክሻለሁ፣ አሜሪካ ትሄዳለህ። እኔ እኮ ደግሞ ትንቢታቸው እኮ ነው የሚገርመኝ እኮ። አሜሪካ ትሄዳለህ፣ ካናዳ ልክሃለሁ። ኧረ በመድኃኒዓለም
አንተ አሜሪካ ሰውን መላክ ትልቅ ነገር ሆኖ ማለት ነው። አሜሪካ ማለት በቃ የሆነ እንትን ወርቅ የሚዘንብበት ከዛፍ ላይ ቅጠል እንደሚረግፍ ገንዘብ የሚረግፍበት አገር ላይ ልካቸው ሞታል። እኔ አንዳንድ ጊዜ ትውልዱ በጣም የማናውቀው ብዙ ነገር ያለ ይመስለኛል። አሜሪካ፣ ካናዳ ሁሉ ነገር ያለበት ሁሉ ነገር የተሟላበት ናና ኤዋ ከመምጣት እኮ አትቀርም። አንተ ፈልግ እንጂ ተመኝ እንጂ ከመምጣት አትቀርም። አሜሪካ መምጣት ትፈልጋለህ? ኦርቶዶክስ ነህ? ሂድና ቤተክርስቲያን ተንበርከክና ጸልይ ትመጣለህ። ጴንጤ ነህ? እቤት ተንበርክከ ጸልይ ትመጣለህ። ሙስሊም ነህ? ጸልይ ትመጣለህ። እግዚአብሔር የጠየቀውን አይከለክልም። እውነቴን ነው የምነግርህ። ምንም ወደዛ ወደዚያ ጸልይ ትመጣለህ። ናና እየው ናና እየው በቃ ናና እየው። ይሄንን ከመንደር ያልወጣ አእምሮ ይዘህ ይሄንን አሮጊትና ሽማግሌ የሚደበድብ ጭንቅላት ይዘህ አሜሪካ ናና እየው። ኦኬ በቃ ማየቱ ይሻላል። አንዳንዴ ከዚህ ከአሜሪካ የምንሄድ አንዳንድ ሰዎች ኢትዮጵያ ስንሄድ ማህበረሰቡ ላይ የምንጭረው ስሜት ትክክል አይደለም። አሜሪካ መኖር ሁሉ ነገር የተሟላ አድርጎ ለማህበረሰቡ የምናስተላልፈው ነገር ህዝቡን ሚስ አንደርስታንድ እንዲያደርግ አስተዋጽኦ አበርክቷል ብዬ ነው የማምነው። በቃ ስለዚህ ሀገር ጠዋትና ማታ የሚሰራበት ባጭሩ አሜሪካ ማለት ቤት ሶፋው፣ ቴሌቪዥኑ፣ አልጋው ያማረ ይሁን እንጂ ሶፋውንም ማትቀመጥበት፣ አልጋውንም ማትተኛበት፣ ቴሌቪዥኑንም ማታይበት አገር ቢኖር አሜሪካ ነው። ካናዳም በተመሳሳይ ነው። ኦኬ ይሄንን ከአእምሯችሁ ማውጣት የለባችሁ። ተምሬ ጥሩ ፕሮፌሽናል ስራ ከሰራው ምን ሆናለሁ? ናና ሞክረው። ኦኬ አሜሪካኖች ባክቦናቸው የመጨረሻ ተስፋቸው የነጭ አሜሪካኖች ትልቅ ተስፋ ትምህርት ቤት ገብቶ ኮሌጅ ግራጁዌት አድርጎ ስራ መያዝ የነሱ የልጅ ልጆቻቸው አላማና እቅድ ይሄ ነው። ሌላ ነገር የላቸውም። ይሄ ነገር የተሰጠው ለነጭና ለነጭ ነው። አንተ ከአፍሪካ መጣ፣ ከአፍሪካም ኢትዮጵያ ከምትባል ሀገር መጣ፣ ከኢትዮጵያ ከድህነት ድሃ ከሆነች ሀገር ላይ መጣ እዚህ ትምህርት ተምረህ ከነሱ እኩል ፕሮፌሽናል ስራ ይዘህ ቁጭ ብለህ ስራ ልትሰራ እነሱ ሊፈቅዱልህ ባርነትን ተቀብለህ ስድቡን ግልምጫውን ተቀብለህ መስራት ትችላለህ። ከባርነት ነፃ ሆነ ከግልምጫና ከየበታችነት ስሜት ግን አትድንም። እንደዚህ እንደ ኢትዮጵያውያን እንደኛ እንደ ኢትዮጵያውያን ፈረንጅ ሲያው እንደሚያባብሉት አይምሰሉ። ፕሮፌሽናል ስራ ስትሰራ እንደ እሳት ነው የሚያቃጥለው ፊታቸው። ሁሉ ነገራቸው በጣም ጥሩ አይደለም። ፕሮፌሽናል ስራ ሰርተን የምናውቅ ሰዎች ወይንም የሰራን ሰዎች እዚህም ቪዲዮ የምታዩ ልትመሰክሩ ትችሉ ይሆናል። ኦኬ ብዙ ሰዎች በቃ ለዚህ ለአሜሪካ ያላቸውን አመለካከት እንደው በቃ ወይኔ አሜሪካ ገብቼ እንደዚህ ቤተሰቦቼን እንደዚህ አድርጌላቸው እንደዚህ እንዴ! ኧረ አትጃጃሉ። አሜሪካ በምናብ ውስጥ የሳልካት አሜሪካ ማለት ኢትዮጵያ ነበረች። አያያዙን ስላላወቅን አሁን ይሄው እኛ ቤት መጣን፣ በራችንን ከፈትን፣ ወዲያው በሩ ድርግም ተደርጎ ይዘጋል። ቤት ውስጥ በቃ ታፍነን ከዛ ስራ እንወጣለን። ከስራ ስንመጣ በራችንን እንከፍታለን፣ በራችንን ደንቅረን ቤት ውስጥ ቁጭ እንላለን። እንደ ጅብ እንደ ሰይጣን። ጎረቤቴ ቻይና ይሆናል፣ ጃፓን ሊሆን ይችላል፣ ናይጄሪያ ሊሆን ይችላል።
ሰላም አንባባልም፣ እንወጣለን እንገባለን፣ እንወጣለን እንገባለን። የእስረኛ ህይወት ምንድን ነው የሚያጓጓው? ምን ነው የሚያጓጓው? አብዛኞቻችን ይመስለኛል እዚህ በዶላር የምናገኘውን ኢትዮጵያ ዶላሩን በብር እናባዛውና ብዙ የምናገኝ ይመስለናል። ለዛ ሳይሆን አይቀርም። ግን እዚህ የምናወጣው በዶላር እንደሆነ አናውቅም፣ አናስተውልም። እና ብዙ ሰዎች የተደላደለ ህይወት ሀገር ቤት እያላቸው አሜሪካ በመምጣት ትልቅ ነገር የሚያገኙ ይመስላቸው። አረብ ሀገር ጥሩ የሆነች ማዳም ቤት ስራ እየሰሩ የቤት ኪራይ ሳይጨነቁ ሌላ ወጪ ሳይጨነቁ ምንም ሳያንሳቸው በወር $500 እንኳን የሚያገኙ ሰዎች አሜሪካ መምጣት ትልቁ ህልማቸው ነው። አይምሰልህ ወይም አይምሰልሽ፣ እናንተ እንደምታስቡት አይደለም። እንደምታስቡት ወይንም እንደጠበቅነው አይነት አገር አይደለም። አዎ እርግጥ ነው ንጹህ መንገድ ነው ያለው፣ አስፋልት ነው በየቦታው፣ ንጹህ አየር አለ። በመኪና ነው የምትወጣው፣ በመኪና ነው የምትገባው። ግን መኖር ማለት ይሄ ነው ወይ? የመኖር ዴፊኒሽኑን በደንብ ከተግባባን ነው ወደዚህ መምጣት ያለብን። መኖር ማለት እኔ ሲገባኝ ከአእምሮ ሰላም የሚጀምር ነገር ይመስለኛል። የአእምሮ ሰላም ሲኖርህ ነው መኖርህ የሚገባ። አሜሪካን ሀገር የሚኖሩ የትኛውም አበሻ በባህሪው የሆነ እንትን ስለሆነ እኛ ያለን ሰዎች ስለሆነ እንጂ የግልጽነት ችግር ስላለን ነው እንጂ በስትረስ ያበደ ማህበረሰብ ነው። ስትረስ የሌለበት አበሻ የለም። ስትረስ አለ፣ ጭንቀት አለ፣ ይጨንቀዋል። ለምንድን ነው የሚጨንቀው? አንድ ቀን ታሞ ቢተኛ አሜሪካ ውስጥ አይከፈለውም። ማንም አይከፍልህም። ታመሃልና ደሞዙ ይከፈለው። እሱ ኢትዮጵያ ቀረ። አንተ አንድ ቀን ታሞ ተኝታለህ፣ አንድ ቀን የቤት ክራይ ሳትከፍል ወደኋላ ብትቀር ፖሊስ መጥቶ እቃህን ደጅ ነው የሚያወጣልህ። ስለዚህ የግድ የቤት ክራይ መክፈል ስላለብህ ቀንና ማታ አስበህ ተጨንቀህ መውጣት መግባት አለብህ። ገንዘብ ማምረት አለብህ። ለደቂቃ መቆም አትችልም። አቦ ምን አባቱ የራሱ ጉዳይ የሚባለው ኢትዮጵያ ብቻ ነው። አንተ ምን አባቱ ብለህ ሲደክምህ ኢትዮጵያ ጎረቤት አይዞ ይልሃል። አበድሩኝ ስትል ያበድርሃል። የቤት ኪራይ አሁን የለኝ የሚቀጥለው ወር ልክፈል ወይ ስትል እሺ ይልሃል የሚያከራይ ሰው። እዚህ እንደዛ አይነት ጨዋታ የለም። ላይፍ በጣም ሲሪየስ ነው። እጅግ በጣም ሲሪየስ ነው። ነጮቹ ላይፍን እጅግ በጣም ሲሪየስሊ ነው የሚያዩት። እንደኛ እንዲቀለል አድርጎ ምሳ አንዱ ጋር በልቶ እራት አንዱ ጋር በልቶ የትም መተኛት ምናምን ብሎ ነገር የላቸውም። እና እባካችሁ ወደዚህ ለመምጣት የምትጓጉ ሰዎች አንዳንዶቻችሁ እንኳን ብዙ ሚሊዮን ብር አውጥታችሁ ለሰው ሰጥታችሁ አግብቼ ምናምን ፎልስ ሜሬጅ ምናምን አድርጋችሁ እዚህ ለመምጣት የምትጥሩ ሰዎች አላችሁ። ያንን ሚሊዮን ብርሽን ይዘሽ ያንን ሚሊዮን ብርን ይዘህ ሀገርህ ሰርተህ መለወጥ ትችላለህ። አትደንቁሩ። ምንም የምታተርፉት ነገር የለም። ምንም የምታገኙት ሌላ የሆነ ምትሃታዊ የሆነ ነገር የለም። እነኛ ነብዮቹ እንደሚሉት የሆነ ነገር ይዘንብልሃል፣ አካውንት ውስጥ ይገባልሃል። እንደዛ አይነት ነገር የለም። ላውድ ኤንድ ክሊር በቃ በግልጽ ነው የተግባባን መሰለኝ። እና የማያውቁት ሀገር አይናፍቅም ነው። ስደት ሲጀምር አይን ይጥፋ እንደተባለው ስደት አይን ይጥፋ። አሜሪካንም ካናዳንም ያላያችሁ ሰዎች በጣም የታደለ የተደላደለ ሰላም የበዛበት አእምሮ ያላችሁ ሰዎች ናችሁ። ይህንን ወደ ህይወታችሁ አትጋብዙት። ሌላ ነገር ለማየት አትጋብዙ። ከገባችሁ ስለማትወጡ ነው። በብዙ ነገራችሁ ብዙ ነገራችሁን ታጣላችሁ። ወደ አደጋ ሀገር ስትመጡ ብዙ የምታጡት ነገር አለ። ድሮ ፈጣሪ አለ ብለህ ለፈጣሪ በምድረ በዳ በባዶ ገንዘብ ሳይኖርህ እግዚአብሔርን አመስግነህ የምትኖረው ሰውዬ ዛሬ እየበላ እየጠጣ እግዚአብሔርን ልትሰድብ ትችላለህ። የምትገባበት አጣብቂኝ ከባድ ነው።
ልክ መጽሐፍ ቅዱስ ላይ ቃየል አቤልን ገደለ። ከዛ በኋላ ቃየል ምን ሆነ? ተቅበዘበዘ ይላል። በቃ ተቅበዘበዘ። ያየው ሁሉ የሚገለው ይመስለዋል፣ ይደናበራል። አሜሪካ ዓለም ላይ ያሉ ህፃናቶችን በፈንጅ ጨርሳ ገላ የነኛ የህፃናት እንባ ወደ እግዚአብሔር ደርሶ አሜሪካ ለራሷ እየተቅበዘበዘች ነው ያለችው። ለራሷ ግራ ይገብቷታል። በአንድ በኩል በኢኮኖሚ መበለጥ፣ በሌላ በኩል በወታደራዊ ብዙ ጥያቄ ያለባት ግራ የገባት ሀገር ነች ሆናለችም። እውነታው ይሄ ነው። እዚህ መጥተህ የምን ጃንክ ፉድ ለመብላት ከሆነ ናና ሞክረው፣ ያን ይገባል። አንዳንድ ሰው እሳቱ ካላቃጠለው አይገባውም። ይሁን ነገር ታዲያ አንተ ለምን እዛ ትኖራለህ እንደዚህ እያማረርክ ምናምን የምትሉት? እኔ አንደኛ እያማረርኩ አይደለም። ኢትዮጵያም በዛ አይነት ኑሮ ውስጥ አላማረርኩም፣ አሁንም አላማረርም፣ ወደፊትም አላማረርም። ኦኬ እኔ ግን አንዴ መጥቻለሁ። ኦልሬዲ እዛ ያለኝን ህይወት ነቃቅዬ መጥቻለሁ። ስለዚህ የተወሰነ የራሴ ሰርቴን የሆነ ታይም ፍሬም አስቀምጫለሁ። በዛ ታይም ፍሬም ነገሮችን አስተካክዬ ወደ ሀገሬ ዛሬ ነገ የሚል ሰው አይደለም። እኔ በአሁኑ ሰዓት እውነቱን ንገረን ካለት ወደ ሀገሬ ለመግባት የምፈልግበት ሰዓት ነው። እና ደግሞ ወደዚህ ለመምጣት ለምንድን ነው ሰው ጠቢቡ ሰለሞን መጽሐፍ ቅዱስ ላይ ምን አለ? ሁሉ ከንቱ ከንቱ የከንቱ ከንቱ ነፋስን እንደመከተል ነው አለ። በቃ ይልና እግዚአብሔርን መከተል ግን እያለ መልካምነቱን ይናገራል። አንድ ወቅት ስላነበብኩ እንጂ አንባቢ አይደለሁም። እና ጠቢቡ ሰለሞን ሲጀምር ጠቢብ ነው፣ በጣም አዋቂ ነው። ጥበብ እንደሱ የተሰጠው የለም። ይሄ ጥበበኛ ሰውዬ ሁሉ ከንቱ የከንቱ ነው ከንቱ ነው ብሎ ሲናገር ለምንድን ነው የማልሰማው? አንደኛ ጥበበኛ ነው፣ ሁለተኛ እሱ ከንቱ ያለውን ነገር ራሴ በቃ ሄጂ ማረጋገጥ አለብኝ ብዬ መጋጋጥ አለብኝ እንዴ? ጊዜ ማቃጠል አለብኝ እንዴ? የነገረኝን ነገር ይዤ ለምንድን ነው ወደፊት የማልሄደው? ለማለት የፈለኩት ምንድነው? እኔ በቅንነትና በየዋህነት እየነገርኳችሁ ነው። ይሄን ያክል የሚያጓጓ ነገር ያለበት ሀገር አይደለም። ስለዚህ የግድ ሄጄ ካላየሁ አላምንም የምትሉ ሰዎች ቅድም እንዳልኳቸው ነው። ባለበት ሃይማኖት ጸልይ ትመጣለህ። ያን ጊዜ እቺን የኔን ቪዲዮ መልሰህ ከፍተህ ኮሜንት ጽፍልኛለህ። ቢኒዬ ያልከኝም በሰማው ነው ትለኛለህ ማለት ነው። እና ፕሊስ ባካችሁ እዚህ ነገር ላይ ያላችሁን አመለካከት አስተካክሉ። እቺን ሁለቷን ነገር አስተካክሉ። ስለ አሜሪካ ስለ ካናዳ እና ይሄ ቤተክርስቲያን እየከፈቱ ጸልይላለሁ ይሄን ያህል ክፈልልኝ ምናምን ለሚሉ ሰዎች ያላችሁን አመለካከት እንድታስተካክሉ ነው የዛሬ መልእክቴ። እኔ እናንተስ ላይክ እና ሰብስክራይብ እኔ ዩቲዩብ እንዲከፍለኝ ምናምን ስለመግባት አይደለም። እኔ ጠቃሚ የሆነ ነገር የሚታየኝ ነገር ደስ የማይለኝ ሲሆን ብቻ ነው እዚህ ላይ ወጥቼ አንዳንድ ነገሮችን የምናገረው። ከዛ ውጭ እኔ I don't need your subscription, I don't need your like and comment, just like to inform you ኢንፎርሜሽን ያማቀውን ያየሁትን ነገር እውነታውን ጀስት ኢንፎርም ለማድረግ ነው። ብዙዎቻችሁ ፊዚካሊ አረብ ሀገር ናችሁ ወይም ኢትዮጵያ ናችሁ፣ ሜንታሊ ግን አሜሪካ ገብታችሁ የምትኖሩ ሰዎች አላችሁ፣ ወይም ደግሞ ዱባይ ገብታችሁ የምትኖሩ ሰዎች አላችሁ። የሆነ ያደገ ሀገር ላይ የሆነ ምናምን ዋና ገንዳ ያለበት እንደዚህ ሆኜ እንደዛ ሆኜ አዎ ለእናንተ መልሴ ጅሎች ናችሁ። ኦኬ ኢትዮጵያ ውስጥ ሆነ ሰርተህ ተለውጠህ አንተ መሆን የማትችለው ምንም ነገር የለም። በቃ የፈለገህን ነገር መሆን ትችላለህ። በሀገር ተከብረህ ማንም ሳይገላመጥ ማንም ሳይሰድብ መሆን ትችላለህ። እዛም ሆነ ይቻላል። የሰው ሀገር አትናፍቁ የሚል መልእክትን ያለኝ። ደህና ደሩልኝ። በጣም ነው የምወዳችሁ። ቻው